ተናስተልን ተመልካቾቻችን የዛሬው እንግዳችን ፕሮፌሰር ፓኖስ ሀዛንድራስ ናቸው። ፕሮፌሰር ፓኖስ ሀዛንድራስ የለባዊ ኢንተርናሽናል አካዳሚ መስራችና ርዕሰ መምህር ናቸው። ከሳቸው ጋር ያረግነው ቃለ መጠይቅ እንደተከታተሉ ባክብሮት እንጋብዛለን። እንኳን ደህና መጡ ፕሮፌሰር ፓኖስ። እንኳን ደህና ተበከኝ። እንግዲህ ያው ቤተኛ ነው ለዚህ ቃለ መጠይቅ ዛሬ እንግዲህ ያው ይሄ እውቀት ከለባዊያን የምንለው በዚሁ በአርቲስት ቲቪ የሚተላለፈው ዝግጅት ወደ 6 ወር ሆኗል። እሱን በተመለከተ ሰው እንዳካፍሉን ነው የጋበዝነው። እንደው ይሄ ለባዊ ኢንተርናሽናል አካዳሚ በሁለተኛ ደረጃ አሁን በእርግጥ ከ5ኛ እስከ 12ኛ ሆኗል እውቀት ከለባዊያን በሚል የሚተላለፍ ዝግጅት አለው። እንደው ጅማሮ ምን ይመስል ነበር? ምክንያቱስ ምንድነው የሚለውን እንጀምር። ጥሩ ጥያቄ ነው። አመሰግናለሁ አቶ ሚካኤል መጀመሪያ ስለ ተጋበዝኩና ያሉት አንዳንድ ሐሳቦች ለመግለጽ ስለ ተሰጠኝ አመሰግናለሁ። ጥያቄውን በቀጥታ ከመመለሴ በፊት ለባዊ ኢንተርናሽናል አካዳሚ ለመጀመሪያው 7 አመታት ያህል ትምህርት ቤቱ ከመከፈቱ በፊት ጥናት አካሂዶ ነበር። ጥናቱም ደግሞ ምንድነው ኢትዮጵያ ውስጥ ዘመናዊ ትምህርት ወይ የዘመኑ ትምህርት ከተጀመረበት ጊዜ ጀምሮ እስካለን መረጃ ድረስ በአጼ ምኒልክ ዳግማዊ ምኒልክ ትምህርት ቤት በ1897 1900 አካባቢ ከተከፈተበት ጊዜ ጀምሮ ኢትዮጵያ ውስጥ የዘመኑ ትምህርት ምን ይመስል እንደነበር የገመገመ ጥናት አካሂዶ ነበር። 7 አመት ነው ያጥናት የፈጀው። ያለፉት 7 አመታት ደግሞ በተረዳ ነው ልክ ጠንካራ ጎኖችን ለይተን ሊሻሻሉ ይገባቸዋል የሚባሉት ነገሮችም ደግሞ ለይተን ትግበራ ላይ ስናስተምር ቆይተናል። አሁን እንግዲህ 3ኛው በ7 ብንከፍለው ያለበት ወቅት ደግሞ ባለፉት 7 አመታት ውስጥ ትግበራ ላይ ሆነን በጥናት ላይ የተመሰረተ አሰራር ስንሰራ ቆይተን ምን አገኘን? ምን በደንብ የሄደ ነው? ምን ጨምረው ነገር አለ? ምን የጎደለ ነገር አለ? የሚለውን ነገር በደንብ ካጠናን በኋላ መልካም ምንላቸው ነገሮች ለይተን ጥሩ ናቸው ምንለውን ለይተን እንግዲህ ማንኛውም የትምህርት ተቋም ጥሩ ሰራው የሚለው የተማሪዎቹ ስኬታማነትን ሲያረጋግጥ ነው። በዛ መሰረት ተማሪዎቻችን በጣም በአለም አቀፍ ደረጃ በሀገር ደረጃ በሀገር ደረጃ ስኬታማ ሊሆኑ የቻሉበት ምክንያት ምንድነው የሚለው በዝርዝር ከታየ በኋላ ባይሆን እነዚህ ነገሮች ለአንድ ትምህርት ቤት ብቻ ሳይሆን 27 ሚሊዮን 28 ሚሊዮን ተማሪዎች ባሉበት ሀገር ውስጥ ውስን አርጎ ለአንድ ትምህርት ቤት ብቻ አፍኖ መያዝ አግባብ እንዳልሆነ በመረዳት እና አስቀድመንም እኛ የምንፈልገው ለባዊ ሆነ የራሱ ኢትዮጵያ ትምህርት ሂደት ውስጥ አሻራ እንዲኖረው እንፈልጋለን። ያገኘነው መልካም ነገር ተደራሽነት እንዲኖረው እንፈልጋለን። እሱን ያሰብን በምን መልኩ እናርገው የሚለው ነገር በምንወያይበት ጊዜ እንግዲህ የፈጣሪ ነገር እንዳጋጣሚ ሆኖ ኮሮና የሚባል ነገር መጣ እና አስከፊነቱ እንዳለ ሆኖ ምክንያት ሆነን ከአርት ቲቪ ጋር በነበረን መግባባት ይህ ጉዳይ በአላማ የሚያስተሳስረንና ተመጋጋቢ የሆነ እይታ ስላለን እዚሁ ጉዳይ ላይ ማለት ነው። የአርት ሬነሳንስ ቴሌቪዥን ነው የሚባለው እንግዲህ አይደለም አፍሪካ ሬነሳንስ ቴሌቪዥን ነው የሚባለውና እኛም በዛ ልክ የምናስብ ተቋም ስለሆነን ይሄን ነገር በጋራ እንድንሰራና የተገኙትን ጥሩ ነገሮች ወደ ቴሌቪዥን ፕሮግራም አምጥተን ያንኑ ነው የተሰሩትን ስራዎች ወደዚህ ወደ ቴሌቪዥን ፕሮግራም አምጥተን ለባዩ ውስጥ የሚሰጣው አጠቃላይ ትምህርትን የተመለከተ ጉዳይ ነው። ትክክል። እሱን በቴሌቪዥን አምጥተን ተደራሽነቱን ማስፋት ማለት ነው። ስለዚህ ዋና ሐሳቡ ይሄ ነው። ስናስበው የነበረ አርት ቴሌቪዥንም በራሱ መንገድ ይሰራ የነበረው አላማው ተመሳሳይ ሆኖ የሚመጋገብ ሆኖ ኮሮና የሚባል ነገር መጥቶ እንደ ምክንያት ሆኖ ያንን ነገር ወደዚህ አምጥተን ላለፉት 6 ወራት እንግዲህ ስናስተላልፍ ቆይተናል። ወደ 46 እስከ 48 ቴክኒክሊ ካሰብነው 6 ወር ወርስ ማሰለው አዎ
ኤፒሶዶች ቀረጻዎች አርገን አስተላልፈናል ማለት ነው። ስለዚህ አሁን ለባይ ሶስተኛው የ7 አመት ጅምራፍ ላይ ነው ያለው የመጀመሪያው ጥናት ከዛ ትምህርት ቤት ተከፈተ ትምህርት ቤት 7 አመት ቆየ ከዛ በኋላ አዲሱ የ3ኛው ምራፍ የ7 አመት ጅማሮ ነው ማለት ነው ዘንድሮ ትክክል ትክክል ስለዚህ በዛ ውስጥ አንዱ ተጨማሪ ነገሮች ይሄ ነው ትክክል ድራሽ ማድረግ ነው ተደራሽ በጣም ጥሩ እንደው አጠቃላይ የዚህ እውቀት ከለባዊያን የሚባለው ዝግጅት ይቅርጹና ይዘቱ ምን ይመስላል እንዴት ነበር ጥሩ እሱን ከመመለሴ በፊት አጀማመሩ ላይ መታለፍ የሌለበት ነገር አለ ይህ ድል በመጣበት ጊዜ መምህራኖችን ስናደረጅ በመምህራኑ በኩል ያየነው ተነሳሽነት እጅግ በጣም ያኮራ ነበር ማለት ተጨማሪ ክፍያ የለውም የትራንስፖርቴሽን ወጪ አለ ስቱዲዮ ቀረጻ ስትል እንግዲህ ወጣም ሳመብላት አለብህ ብዙ ተደራራቢ የሆኑ ከሥራ ጫናው በተጨማሪ ወጪዎችም አሉ እና ትምርት ቤቱ ያለው መደበኛውን ስራ ይሰራሉ መደበኛኛ አዎ እና ኮሮና በነገራችን ላይ በነበረበት ጊዜ እኛ ኦንላይን ትምርት እየሰጠን ነበር ስለዚህ መምራኑ ስራ አላቆመም ነበር እና በዛ ላይ ነው እንግዲህ ተጨማሪ የቤት ስራ ተሰጥቷቸው መዘጋጀት አለ ግማሾቹ ወይም ምናልባት ከዛም ትንሽ በላይ ለሚዲያም የመጀመሪያ ጊዜያቸው ነው አዲስ ናቸው ስለዚህ ዝግጅቱም ያንሃል አስፈላጊ ነበር ጠንከር ያለ ዝግጅት ማድረግ ነበርባቸው ስልጣና ነበር ወዘተ ግን እሱን ሁሉ ተቋቁመው ስላስጀመሩን ምናልባት በዚህ አጋጣሚ ለለባይ መምራን ይሄንን ፕሮግራም ላስጀመሩት በሙሉ በተቋሙ ስም እጅግ የላቀ ምስጋናዬንና አክብሮት የተሞላው አድናቆቴን ማስተላለፍ ፈልጋለሁ ይዘቱን በተመለከተ እና ቅርጹን በተመለከተ እንግዲህ ዋናው የትምህርት ጉዳይ ያው ማስተማር ነው እና ማስተማር ነው ዋናው ሐሳብ እውቀትን ማስተላለፍ ነው ስሙም እንደሚጠቁመው እውቀት ከለባዊያን ነው የሚለው ለባዊ የሚለው ቃል ለበወ ከሚለው ግዕዝ ቃል የመጣ ነው ለበወ ማለት አስተዋለ ተመራመረ እውቀትን እውነትን ከልቡ ሻተ ማለት ነው እንግዲህ በአፍሪካን ኦንቶሎጂ ወይ ምንነት ፈጣሪ አለ የማይታየው ዓለም አለ እንስሳትና ጸዋት አሉ ህይወት ውስጥ ክስተቶች አሉ ከዛ ደግሞ ከፈጣሪ በታች እውቀትን እውነትን ከልቡ የሚሻ እንደው እንዳጋጣሚም ሆኖ አሁን አቶ ሚካኤል 8 ቢሊዮን የሰው ልጅ ያለባት ምድር ውስጥ እንዳጋጣሚም ሆኖ ልክ የአቶ ሚካኤልን ቅኝት ያለው 2-3 ሰዎች የሉ ልዩ እያንዳንዱ የሰው ልጅ ልዩ ሆኖ የተፈጠረ ፍልስፍናው ዘራ ያቆብ ንቃተ ህሊና ያለው አንድ አንበሳ እርቦት የሆነ እንስሳ ገድሎ ሲበላ እንደውቼ አንበሳ እቺ የገደልኳት እንስሳ ኮብ የተሰባላት ቤተሰቧን ጎድቼ ይሆን እንዴ ብሎ አያስብም የሰው ልጅ ግን ንቃተ ህሊና አለው ራሱን ማሰብ የሚችል ይሄ ሁሉ ስልጣን የተሰጠው ልዩ ፍጡር የሰው ልጅ አለ ያ የሰው ልጅ ደግሞ መማር እስከ ልዕልናው ድረስ የመውጣት አቅም አለው እና ያ ሂደት ነው እንግዲህ ለኛ ትምህርት ማለት ያ ክብር የሰው ልጅ ውስጡ ያለውን ልዩ ክህሎት ልዩ አፈጣጠር ፈትሾ ወይ ፈትሻ አውጥታ ምክንያታዊ ስትኖር ተምራለች ማለት ነው ትምህርትን በዛ ቅኝት ነው ምናስበውና ይህንን ሐሳቤ ሊገልጽ በሚችል መልኩ ሊጠቁም በሚችል መልኩ ሚረዱ በፕሮግራም ደረጃ አሰራሮች የነበሩትን ነው ወደዚህ አመጣራቸው ቀጥታ በዚሁ ቅኝት ተግባር ላይ በዚሁ ፍልስፍና ተግባር ላይ ምናዋላቸው የነበሩትን አሰራሮች ነው ወደ ቴሌቪዥን ያመጣ ነው እንጂ ለቴሌቪዥኑ ተብሎ የተፈጠረ አሰራር የለም ከመቅስፈት በሚያስብል መልኩ ወዲያው ተደራጅተን ለመጀመርና ወደ 46 48 ኤፒሶዶችን ለመቅረጽ የቻልንበት ዋናው ምክንያት ምንድነው እንዳልኩት ለ7 አመት ስንሰራው የነበረውን ነገር ነው ቀጣይ ዘን የመጣ ነው አንዱ የጥናቶች ውህደት ምንለው ነው የጥናቶች ውህደት ማለት ወይም ደግሞ ኮርስ ኢንተግሬሽን እንለዋለን አሁን ኮርስ ኢንተግሬሽን ምንድነው ለምሳሌ አንድ ጽንሰ ሐሳብን ወስደን ቀደም ሲል ተቀሽዋለሁ አንድ ጽንሰ ሐሳብን ወስደን በሁሉም ሳብጀክቶች ውስጥ በሁሉም የትምህርት አይነቶች ውስጥ እንዲገባ እናደርጋለን እንጀራን ብንወስድ እንጀራ ለሁላችንም በጣም ቅርብ የሆነ
حساب نو ኢትዮጵያ ውስጥ ፈርመንቴሽን የሚባል ነገር አለ በኬሚስትሪ የኬሚስትሪ ቡድን እንጀራን ያጠናው በዛ ነው ባዮሎጂ ይሄ ጤፍ የተባለው ግሉተን ፍሪ ግሉተን አልባ የሆነውን ነገር የሚመገብ ሰው ዳይጀስቲቭ ትራኩና የባፋብሪካ የተፈርበረከ የተሰራ ምግብን የሚመገብ ሰው ያለው ዳይጀስቲቭ ትራክ ይለያያል የባዮሎጂ በሲቪክስ በሳህን ከመብላትና አንድ ላይ ማህበራዊ ስንበላ በትሪ ያለው ፋይዳ ምንድን ነው? በኢኮኖሚክስ ነጭ ጤፍ የሚበላ ማህበረሰብ አለ፣ ጥቁር ጤፍ የሚበላ ማህበረሰብ አለ። በቢዝነስ አንድ እንጀራ እየጋገረች የምትተዳደር ሴት ማቴሪያል ኮስት የሚያስወጣት ወጪ አለ፣ ሌበር ኮስት የአቅሟ ወጪ አለ፣ ከዛ ፕራይሲንግ መተመን አለባት ዋጋ፣ ከዛ ፕሮፊት ማርጅን ትርፋማነቷ ምን ያህል ነው የሚለው ይሄ መሰረታዊ የቢዝነስ ፕሪንሲፕል ነው። እንዲህ ያለ ይቀጥላል። አሁን በፊዚክስ ለምሳሌ ይሄ ሂት ትራንስፈር ይባላል። በብረት ምጣድ ሲጋገርና በሸክላ ሲጋገር ሂት ትራንስፈሩ የሙቀት ሂደቱ ይለያያል። ወዘተ እንዲህ ያለ ይቀጥላል። በአማርኛ የእንጀራ አባት የእንጀራ እናት ለእንጀራ ብሎ ተሰደደ ወዘተ። እነዚህ ምሳሌ አነጋገሮች እነዚህ ያለ ይቀጥላልና በዚህ ሲስተም በዚያ ሂደት ለምሳሌ እኛ ትምህርት ቤት ውስጥ እንሰት ተጠንቷል፣ ኮሶ ተጠንቷል፣ ጥጥ ተጠንቷል ወዘተና ይሄ እንግዲህ ኮርስ ኢንተግሬሽን ምን ነው ነውና በተለያዩ የትምህርት አይነቶች እያንዳንዱን አንዱን ጉዳይ በዛ መስደን ማየት ማለት ነው። እውቀት ተያያዥና ተመጋጋቢ መሆኑን ማሳያ ነው። እንግዲህ ነባሩ እውቀት ይከፍላል። በተለይ ይሄ ማህበራዊ ሳይንስ ተፈጥሮ ሳይንስ ተብሎ እንደው ድንበር ድንበራቸውን ብቻ አስመረው ነው ጋዙት። እሱ ያስከተላቸውን ችግሮችን በማየት በአለም አቀፍም ደረጃ እዛ ላይ ክለሳ እየተደረገ ነው። ውህደት እንደሆነ እውቀት ተመጋጋቢና ተያያዥ ድንበር ተከፍሎ ስለዚህ አንድ ይሄ በዚህ መንገድ ነው የሚሰጠው ለማለት ጽንሰ ሐሳቡ ይሄ ነው። የትምርቶች ውህደት ወይንም ኮርስ ኢንተግሬሽን ሲባል ማለት ነው። ትክክል። አሁን 4 ኪሎ እና 6 ኪሎ አንድ ዲፓርትመንት ናቸው በእኛ እይታ፣ አንድ ተቋም ናቸው በእኛ እይታ። ምክንያቱም እንደተባለው የሚያስተምሩት ትምህርቶች በሙሉ ተመጋጋቢና ተያያዥ ናቸው በሙሉ እና እዛ አይነት ሐሳብ ውስጥ የሚገባ ትውልድ እንዲኖር በሚለው እንግዲህ እና መንግስት አስተምሩ የሚለንን የትምህርት አይነቶች በሙሉ እናስተምራለን። ግን ምን ተገብርበት መንገድ አንዱ ኮርስ ኢንተግሬሽን ወይ የጥናቶች ውህደት የሚለው ያሰፋዋል ጉዳዩን። ትምህርቱንም በጣም ማራኪና ሳቢ ያደርገዋል እና ብዙ ጥቅሞች አሉት። ሌላው ይሄ ቲማቲክ ቲቺንግ ወይ ደግሞ አንድ ርዕሰ ተኮር የሆነ ጉዳይ ለምሳሌ ያህል አራቱ ነገሮች ወይ ሶስቱ ዋና ሐሳቦች ወይ አምስቱ መሰረታዊ እይታዎች ይያልክ በተለያየ መንገድ ትምህርቶችን ማስተማር ይቻላል። እና አሁን በዚ ቴሌቪዥን ፕሮግራም ያስተላልፍ ነው እንደ ምሳሌ ያህል ሊጠቅም ይችላል። ሌሎችም በትምህርት ቤት ውስጥ መሰራባቸው መንገዶች አሉ። ግን አራቱ ነገሮች ብለን በፊዚክስ በጂኦግራፊ በእንግሊሽ ውስጥ አሁን ለምሳሌ አራቱ ነገሮች ተብሎ ሊታሰቡ የሚችሉት ነገሮች ምንድናቸው? በሲቪክስ ወዘተ እንዲህ ያለን በእነዚህ ትምህርት አይነቶች ውስጥ በጣም የመምህሩን ፍላጎት በሚያዳብሩ መንገድ መምህሩም እንዳይሰለች በሚዘጋጅበት ጊዜ እንደው በደረቁ ሳይሆን ለየት ባለ መልኩ ሲዘጋጅ የበለጠ ደስ ይያለው የሚያስተምርበትን መንገድ፣ ተማሪዎች ደግሞ እዚሁ ከጥናቶች ውህደት ጋር ተመሳሳይ በሆነ መልኩ በሌላ በኩል የተለያዩ ሐሳቦችን ማዛመድ በሚችሉበት በዛው በትምህርት አይነት ውስጥ ማለት ነው። እና ለነሱም ደግሞ ሳቢ በሆነ መልኩ እናስተምርበት አይነት አካሄዶች ሰርተናል። ሌላው ነገረ ትምህርት የሚባል ጉዳይ ነው። እንግዲህ እንደምናውቀው በአገራችን ውስጥም በአህጉርም ደረጃ በዓለም አቀፍም ደረጃ ስለ ትምህርት የሚያጠኑ ሰዎች ትምህርት ማለት ምን ማለት ነው? የተማረ ማለት ምን ማለት ነው? የተማረና ያልተማረ እንዴት እንለያለን? ትምህርት ለምን ያስፈልጋል? ወዘተ እነዚህን ጥያቄዎች የሚጠይቁዋል። የትምህርት ፍልስፍና ምንድነው መሆን ያለበት የሚለውን የሚመለከቱ ሰዎች አሉ። በነገራችን ላይ እዚህ የመጀመሪያው 7 ዓመት ጥናታችን ላይ ከዛም ትግበራ ላይም ከገባን በኋላ ይሄንንም ጥያቄኛ አትኩረት ተሰጥቶት ምን ከታተለው ጉዳይ ነው። አዎ
በተለይ ኮሚቴም አቋቁመን ይሄን ነገር እንዲሰሩ ካላቸው መደበኛ ስራ ለተወሰነ ጊዜ ረፍት ወስደው ይሄን ነገር በደንብ እንዲያጠኑ ትኩረት ሰጥተው የሰሩ ሰዎች አሉ። የትምርት ፍልስፍና የኢትዮጵያ ዘመናዊ ትምርት ፍልስፍና የሚለውን በእኛ ቅኝት እስከሚገባን ድረስ አስቀምጠን እንሰራበትም አይነት መንገዶች አሉ። እና ትምርት ባለም አቀፉ ደረጃ ለምሳሌ እንደነ ፓውሎ ፌሬራ የሚባሉ ብራዚሊያዊ ምሁር እንደተናገረው the pedagogy of the oppressed ሚለው መጽሐፍ በጣም የታወቀበት መጽሐፍ ነው። እሱ ነው ባንኪንግ ሲስተም የሚጠቀመው ነው። ትክክል። እሱ አሁን ባንኪንግ ሲስተም ነው። ይሄ ከኢንዱስትሪያል አብዮት ጀምሮ የነበረው ትምህርት ምንድን ነው? ትምህርት እውቀት መምህሩ ለተማሪው ይሰጣል። ተማሪው ደግሞ ያንን እውቀት እንደ ማከማቻ ይይዛል፣ ያስቀምጣል። እስቲ አውጣና እውቀት የተማርከውን አሳይ ሲባል ያንን ይተፋል። ያ አይነት የትምህርት ስርዓት ያረጀ ያፈጀ ካለንበት የንቃተ ህሊና ደረጃ ሲታይ አንጻር ሲታይ በጣም ኋላ ቀር አሰራር እንደሆነ ብዙ ሂስ ያቀረበ ሰው ነው። የኛ ትምህርት ቤትም እንግዲህ ይሄ ባለም አቀፍ ደረጃ ነው። የኛ ትምህርት ቤትም የሱን ስራዎች ወስደን በጣም ብዙ ጥናቶች አካሄደን ዘርዝረን ከዛ ሐሳቦች የገቡ ነገሮች አሉ። ከሀገር በቀል ደግሞ ከኛው ውስጥ የወጡ ለምሳሌ ሰሜን ሸዋ ውስጥ በ16ኛው ክፍለ ዘመን ይለዩት ነበር የመማር ማስተማር ሂደት ሀገራችን ውስጥ ለዘመናት ነበር። ግን የዘመኑ ትምህርት ሲመጣ ያንን ነገር ከዛ ከነበረው ሂደት ዶ አንኳር የሆኑ ነገሮች የሚጠቅሙ ነገሮች አሉ ተብሎ ሳይታሰብ እርግጥ ብዙ ምሁራን በየጊዜው ጥያቄ ተነስተውበታል። ግን አሰራሩ ላይ ይሄ ነው በሚባል መልኩ ስላልገባ እኛም ያንን ነገር ተመልክተን ነበርና እዚህ ዋሻ ውስጥ ያገኘነው ምንድነው ፕሮፌሰር ሚያምር የሚባሉ ካናዳ ይኖሩ የነበሩ ትልቅ ኢትዮጵያዊ ምሁር ናቸው። በወቅቱ ይሄንን ነገር በመሰራበት ጊዜ እሳቸው ናቸው ተቆመውን ይሄን ነገር ማየት ይቻላልና ይለዩት ነበር። ለምሳሌ ባለሙያና አዋቂ እና ባለሙያ የሆነ ትምህርት ተምሮ የሆነ ክህሎት አዳብሮ የሆነ ስራ የሚሰራ ሰው ባለሙያ ነው። ለምሳሌ አንድ የሂሳብ ሰው ጎበዝ የሂሳብ ሰው ሊሆን ይችላል። ነገር ግን እሱ ደግሞ ችግር የለውም ጥሩ ባለሙያ ነው ተምሯል። ነገር ግን ትምህርት እዛ ላይ የሚያቆም አይደለም፣ ከዛም ሊያልፍ ይችላል። ያ የሂሳብ ሰው አዋቂ ሊሆን ይችላል። አዋቂ ከሆነ እዛ ደረጃ ላይ ከደረሰ በትምህርቱ ምክንያት ማለት ነው አዲስ የሂሳብ አሰራር ዘይቤዎችን የመንደፍ አቅም አለው ማለት ነው። እንደ ምሳሌ አንዳንድ ያልፎ አልፎ የምንጠቀመው ምንድነው አሁን ለምሳሌ በአርክቴክቸር በህንጻ ግንባታ እስካሁን ሰዓት ድረስ ማለት ነው ባለም ደረጃ የሚታወቀው ምንድነው ያው ቤት ከመሰረቱ መሰረት ይጣላል፣ ከዛ ወደ ላይ ይገነባል። ላሊበላ የሚባል አንድ አርክቴክት ወደ ገልብቶታል ከላይ ወደ ታች ነው የሰራው። እንግዲህ ላሊበላን የጎበኙ ሰዎች ያለው አሰራር ጥበቡ በጣም ይገርም ነው። ባለም ቅርስነት ካስመዘገብናቸው ሀብቶቻችን ውስጥ አንዱ ነው። ትክክል። ስለዚህ እንግዲህ ነገረ ትምህርት ተብሎ እዚህ ፕሮግራም ላይ ስንወያይ ትምህርት ምንድነው? በዚህ ዘርፍ ውስጥ ይሄን ነገር የሚመለከቱ ቀረብ ብለው የሚያዩ ሰዎች ምን ይላሉ ብለን ትኩረት ሰጥተን የምንወያየው ለምንድነው? እንደ እውነት ትምህርት ከሆነ የሰው ልጅ ልዕልናው ላይ ሊደርስ ይችላል፣ አዲስ ነገር ሊፈጥር ይችላል። ሳይንሱ እስካሁን ድረስ ለይቶ በደንብ አውቆ ማስረዳት ያልቻለውን ፈጠራ አርክቴክቱ ላሊበላ ፈጥሯል። እና ይሄ እንግዲህ የትምህርት ልዕልና ድረስ ሊያደርስ እንደሚችል ያለውን አቅም ያሳይ ነውና ያለውን የትምህርት ስርዓት እየፈተሽን እያየን እንግዲህ ለማሻሻል ወደዛ የሚያመራ እንዲሆን መሰረታዊ በሆነ መልኩም ቴክኒካል በሆኑ ጉዳዮችም ላይ እንዴት እንሄዳለን የሚለውን ምናይበት ፕሮግራም ነው። በነገራችን ላይ እዚህ ላይ በተለይ ፓውሎ ፌሬራ ከሱ የቀዳ ነው። በተለይ ደግሞ ከፈላስፋው ዘራያቆ እያንዳንዱ የሰው ልጅ ንቃተ ህሊና አለው። መምህራን ንቃተ ህሊና አላቸው አላለም። ተማሪዎች ብቻ ንቃተ ህሊና አላቸው አላለም። ንቃተ ህሊና የማሰብ የማሰላሰል ለባዊ የመሆን እውቀትን እውነትን ከልብ የመሻት ለችግሮች መፍትሄ የማፍለቅ አቅም እያንዳንዱ ግለሰብ አለው። እኛም በሂደት በደንብ የተረዳነው እሱ ነው። ለዚህም ነው በተለይ ተማሪዎች ላይ ደግሞ ትኩረት ሰጥተን
እዚሁ ፕሮግራም ላይ ጋብዘን እንደነ ተማሪ ዮሐንስ እንደነ ተማሪ ዮናስ እንደነ ተማሪ ናትናኤል ያሉትን ተማሪዎች በተለይ በዚህ ሂደት ውስጥ እንደምሳሌ ሊሆኑ ይችላሉ ብለን ምናስባቸውን ሰዎች እየጋበዝን እናነጋግረን ነበርው። ሌላ በእንግድነት ለምሳሌ እንደ ተመራማሪ የውሃ ሳይንስ ተመራማሪ መቅደላዊት መሳይ በእንግድነት እኛ ተቋም ውስጥ መምህርት ሆና ተጋባዥ መምህር ሆና ተጋባዥ ይሄም ራሱን ይቻላል አንድ አሰራር በለባዊ አካዳሚ ውስጥ ትክክል። እና ምንድነው አዲስ ነገር መፍጠር የሚችሉ አዲስ ሳቢን ማፍለቅ እንዲችሉ በሚያመች መልኩ ቦታው ተዘጋጅቶ የሚመጡ ተጋባዥ እንግዶች አሉ፣ ተጋባዥ መምህራን አሉ። አሁን የመቅደላዊት ለምሳሌ አሁን እሱንም በሰፊው እናወራበታለን ወደፊት። እንደው ከተነሳ ይቀራው ምን ደረሰ? እንደው እንግዳ ብቻ አይደለም የሆነችው፣ ምን አዘጋጀች ለለባዊ አካዳሚ? እንግዲህ መቅደላዊት ያዘጋጀችው ምንድነው ከ7ኛ ክፍል እስከ 12ኛ ክፍል ድረስ የጥናቶች ውህደት በሚለው በለባዊ አሰራር የተቀረጸ አባይን በተመለከተ አባይን በፊዚክስ በኬሚስትሪ በሂስትሪ በጂኦግራፊ በቋንቋ በተለያዩ የትምህርት አይነቶች ተማሪዎችን ከ7ኛ ክፍል እስከ 12ኛ ክፍል ስለ አባይ ያላቸውን እውቀት የሚያዳብሩበት ስርዓተ ትምህርት ቀርጻለች። አሁን ይሄንን ስርዓተ ትምህርት እንግዲህ ዛሬ ምንድነው ካንድ ከሁለት ቀናት በኋላ ኦፊሻል በሆነ መልኩ እንረከባለን። አይተነዋል፣ ገምግመነዋል ወዘተ። ግን ትምህርት ቤቱ ያዘጋጀችውን ትምህርት ቤቱ ይረከባል። አሁን ይሄ ምናልባት ለኢትዮጵያ ብቻ ሳይሆን ለቀጠናዋ ላለንበት ቀጠና ብቻ ሳይሆን የተፋሰሱ ሀገራትን ሁሉ ይመለከታል። ኢጋድ ከዛም አፍሪካ ከዛ ባለም አቀፍ ደረጃም አባይን በተመለከተ እንዲህ አይነት ስርዓተ ትምህርት አልተሰራም። ስለዚህ ነገረ ትምህርት ምን ነው ይሄንን ነው አዳዲስ ነገሮች ማፍለቅ ተረካውን ሊቀይሩ የሚችሉ ነገሮች ማፍለቅ የሚችልበትን አቅም ይሰጣል። ትምህርት መድረክ ነው፣ መሳሪያ ነው። ስለዚህ እንዴት ነው ወደዛ የምንሄደው? እንዴት ነው ትምህርትን በዛ መልኩ ከፍ ያደረግነው? ነገረ ትምህርት እንግዲህ ያስፈልጋል። ስለዚህ እንደ ድፎ ዳቦ ተጋግሮ እንዲቁጭ ያለ ነገር አይደለም። ስለዚህ እዚህ ውስጥ የነበረው የነገረ ትምህርት ፕሮግራም ያው አንተ ተመራው ነበር፣ ሌሎችም ባለሙያዎችን በመጋበዝ ከውጭ ከትምህርት ቤቱ ውጭ ያሉትን በመጋበዝ አሁን እዛ ሂደት ውስጥ ደግሞ እነዚህን በዚህ ጉዳይ ውስጥ በተለያየ ዘርፍ ውስጥ ያሉትን ሰዎች ደግሞ ስንጋብዝ ምን ሆኖናል? ለኛ ግባት ሆኖናል። ለምሳሌ አሁን የተመስገን ልጆች ተመስገን ተወዛዋዡ ማለት ነው የመጀመሪያውን ኢትዮጵያ ውስጥ የውዝዋዜ ካሪክለም ወይም ስርዓተ ትምህርት ቀርጿል። እንግዲህ ብዙውን ጊዜ ሀገራችን ውስጥ የተለመደው ምንድነው በልምድ በመሞከር በስራ አጋጣሚዎች ባለሙያ ተብለን ምን ሰራ ሰዎች ነን እዛ ዘርፍ ውስጥ ያለን ሰዎች እንግዲህ ያሉ ሰዎች ለወን አሁን ያንን ትምህርት አርጎ ስርዓተ ትምህርት ተቀርጾለት ሳይንሳዊ በሆነ መልኩ የትምህርቱ አካል አርጎ ለመስጠት ማለት ነው። አሁን እሱን እንግዲህ ወደ 90% ቅድመ ዝግጅቶችን ጨርሰን አሁን በቅርቡ ለባይ አካዳሚ ውስጥ ያ መስጠት ይጀምራል። አሁን ይቀረን የመጨረሻው እንግዲህ መንግስት መጥቶ ያንን አይቶ አው ታሟላላችሁ ሁሉንም ቅድመ ሁኔታ በሚልበት ሰዓት ትምህርቱን እንጀምራለን። ብዙ ተማሪዎች ተመዝግበዋል። የውዝዋዜን እንደማንኛውም ትምህርት ሆኖ እንግዲህ ክፍለ ጊዜ ተመድቦለት መምህር ተመድቦለት የራሱ ትምህርት ክፍል ተቋቁሞለት መሰጠት የሚሰጠው ማለት ነው። ይሄ እንግዲህ ፍላጎቱ ላላቸው ተማሪዎች ዝንባሌው ላላቸው ተማሪዎች እንደ ተጨማሪ ከዋናው መደበኛ ትምህርት ስርዓት ውጭ ሆኖ ተጨማሪ አይነት ነገር ሆኖ የሚሰጥ ነው። ግን ዋናው ቁም ነገሩ ምንድነው ሳይንሳዊ ስርዓተ ትምህርትን የተቀረጸለት የተከተለ አሰራር መሆኑ ነው። እንደው በዘልማድ ዝም ብሎ የሚገባበት ነገር እንዳለ ሳይንስ ነው፣ ቋንቋ ነው። አሁን እኔ ትንሽ ለማንበብ እድል አግኝቼ ነበር። አሁን ተመስገን የሰራው በጣም በጣም ነው የሚመስጠው። እንቅስቃሴ ነው የሚያስበው እንዴ? እንቅስቃሴ ቋንቋ ነው የሚለውና ሳይንሳዊ ቅርጽና ይዘት
እንዳለው ነው የሚያወራው እንቅስቃሴ እና ልክ አሁን እንደማወራው እንቅስቃሴ ቋንቋ ነው የሚለው እና በይበልጥ እሱ አሁን ሲናገረው ደግሞ በጣም እንትን ይላል እና በውስጡ በደም ስለሰራ ስለተመረመረበት ማለት ነው። ስለዚህ ነገረ ትምህርት የሚለውን ነገር መድረክ ስንሰጥ አንዱ ጥቅም ለትምህርት ቤቱ ምንድን ነበር? እንደዚህ አይነት አቅም ያላቸው እንደዚህ አይነት እውቀት ያላቸው ሐሳብ ያላቸው ሰዎች መድረክ የሚያገኙበት ቦታ እንዲሆን እንግዲህ ይሄ ሴንተር ኦፍ ኤክሰለንስ ወይም ደግሞ የልቀት ማዕከል ሲባል አንድ ቦታ ይሄንንም ማመቻቸት አለበት። ይሄ እንግዲህ በነገራችን ላይ ከትምህርት ምንድነው ከሚለውም ጋር የተያዘ ነው። አዎ ትምህርት ዝም ብሎ አንድ ክፍል ውስጥ እንደ ባንኪንግ ሞዴል እንደሚለው እውቀት ዝም ብሎ አንድ የሚሞላባቸው አይደለም። አዎ ሰፋ ማለት ከሱ ጋር ተያይዞ ፕሮፌሰር የሀገረሰብ እውቀትንም ትምህርት ቤቱ ለባዮ ኢንተርናሽናል አካዳሚ ዋና መሰረቱ ኢትዮጵያ ውስጥ ለተመሰረተ ዓለም አቀፍ አስተሳሰብ የሚለው ነው። ትምህርት ቤቱ ይሄንን የሚሰጥበት ምክንያቱ ምንድነው? ምንድነው የሚያስበው ስለ ሀገረሰብ እውቀት ራሱ? አዎ ጥሩ ጥያቄ ነው። እንግዲህ እዚህ ፕሮግራም ውስጥ አሁን እንደተቀሰከው እሱም ተካቷል እና ብዙ ባለሙያዎች ተጋብዘዋል። ጣሰውን ማንሳት ይችላል። ጣሰው ምስጋና ተጫዋች ትክክል። ተመስገን ራሱ ሀገረሰብ ዝዋዜ ነው ትክክል። እና ዶክተር ሰለሞን አዎ ሌሎችም እንግዲህ አሁን መሰረታዊ በሆነ መልኩ እንግዲህ ትምህርት ሲባል ያው እውቀት አለ። እውቀት ምንድነው? እውቀት ከየት ይመጣል? ለምንስ ይጠቅማል? ከየትስ ይገኛል? አሁን ክረምት ላይ ለምሳሌ እኛ ቲዮሪ ኦፍ ኖሌጅ ነገር እውቀት ይባላል። ቲዮሪ ኦፍ ኖሌጅ የሚባል ነገር እውቀት ኮርስ አለ ተማሪዎች ክረምት ላይ የሚሰጥ ክረምት ላይ እና አንድ ነገር አቃለው ሲል አንድ ተማሪ እንደምታቅ በመንደነው መጣቀው በምን መልኩ ነው ያንን እውቀት ያገኘው? እውቀት ምንድነው ሚለውን በደንብ ፈትሾ የሚያዩበት ነው እና ያዘጋጃቸዋል። ለመደበኛው ትምህርት አመት ያዘጋጃቸዋል። ለመምህራኑ ደግሞ ጠንከር ያሉ የበሰሉ ጥያቄዎች የሚጠይቁ ተማሪዎች ሆነው አዘጋጅተን ነው እናቀርብላቸው ለመምህራኑ። ፈታኝ ነው። ብዙ መምህራን ይሄን ይወዱታል። ጎበዝ መምህራን ይወዱታል። ምክንያቱም መዘጋጀት ይኖርብሃል። ይበልጥ እሱንም ወደ ከፍ ወደ ደረጃ መጥታ። አዎ እንጂ ዝም ብሎ እውቀት እንትን ተዘጋጅቼ አይደለም። አመት ካመት አይደለም። አዎ እና አሁን እዚህ ላይ ምንድነው እውቀት ምንድነው ሲባል እንግዲህ አንዱ የእውቀት መለኪያ ምንድነው? ችግሮችን ምንፈታበት መሳሪያ ነው። ዝም ብሎ እውቀት ቁጭ ካለ መፍትሄ ለአንድ ችግር ማይፈጠር ከሆነ አንድ የእውቀት አይነት ነው ብለን እናስቀምጠው እንችላለን። አሁን አንድ ማህበረሰብን ስናይ ማንኛው ማህበረሰብ የሰው ልጅ ተሰባስቦ እንደ ማህበረሰብ በሚኖርበት ወቅት ብዙ ችግሮች ያጋጥሙታል። የኢኮኖሚ ችግር አለ፣ የፖለቲካ ችግር አለ፣ ማህበረሰባዊ ችግር አለ ወዘተ እና እነዚህን ችግሮች እየፈታ መፍትሄ ለነዚህ ችግሮች እያፈለቀ ነው ከትውልድ ወደ ትውልድ የሚሸጋገረው። በተለይ ደግሞ አሁን እንደ ኢትዮጵያ አይነት እንደ ማህበረሰብ እንደ ህዝብ ለብዙ ዘመናት ታሪክ ያስቆጠረች ሀገር ውስጥ በመንመጣበት ጊዜ ጥያቄያችን ምንድነው? መሰረታዊ ጥያቄያችን ምንድነው? በምን መልኩ ችግሮች እየፈታን ነው እዚህ ድረስ የደረስነው? የምግብ ዋስትና ችግር ነበረን? አዎ። በምን መልኩ ነው የፈታነው? የጤና ችግሮች ነበረበት ይሄ ማህበረሰብ? አዎ። በተለያዩ ጊዜዎች? አዎ። የዛሬ 100 ዓመት? አዎ። የዛሬ 2000 ዓመት? አዎ። በምን መልኩ ነው እነዚህን ችግሮች ፈቶ ከትውልድ ትውልድ ተሸጋግሮ እዚህ የደረስነው? የፖለቲካ ችግሮች ነበሩ? አዎ። ሰው ለባቢ ስለሆነ ደግሞ ይጠይቃል። ህይወት ምንድን ነች? ህይወት ምን ማለት ነው? የህይወት ትርጉም ምንድን ነው ብሎ ጠይቀዋል? አዎ። ፈላስፎች ነበሩ? አዎ። ፍልስፍናዎች ፈልቀዋል? አዎ። ሌሎችስ ችግሮች እንዴት ነው የተፈቱት? የጤና ችግሮች፣ የፖለቲካ ችግሮች፣ የኢኮኖሚ ወዘተ፣ የማህበረሰብ ችግሮች በሙሉና ይሄንን በመናይበት ጊዜ ኦኬ ማለት ምንድነው? እውቀት ነበረ ማለት ነው። ስለዚህ በየዘርፉ መሰረታዊ በሆነ መልኩ ይሄ የትምህርት ክፍል ስራው ምንድነው? እነዚህን የእውቀት የተሰነዱ የተጻፉ ወዘተ መጽሐፎችን ይሰበስባል እና እንደ ቤተ መጽሐፍት ራሱን የቻለ ቤተ መጽሐፍት ሆኖ ያገለግላል እና ተማሪዎች በተለያየ ርዕሶች
አገር በቀል ዕውቀቶች ላይ በሚመረመሩበት ጊዜ ሄደው ከዛ መጽሐፎችን ያገኛሉ። የተለያዩ ሪሶርሶች አሉ። እነሱን በመጠቀም ብዙ ስራ ይሰራሉ፣ ጽሑፎች ይጽፋሉ ወዘተ። እና አሁን አገር በቀል የግጭት አፈታት ዘይቤዎች ላይ አጥንተዋል። የተለያዩ ማህበረሰቦች ውስጥ በሀገረሰብ ስፖርት ላይ ወዘተ የተለያዩ ሪሰርቾችን ምርመራዎችን ይሰራሉ፣ ጽሑፎችን ይጽፋሉ። የኢትዮጵያ ሀገረሰብ ሳይንስ ክፍል ውስጥ ምናረገው ምንድነው? እያንዳንዱ መምህር በሚያስተምረው መንግስት አስተምሩ በሚለን ትምህርቶች አይነቶች በሙሉ ማለት ነው የሀገረሰብ ዕውቀት ምን ይመስላል የሚለውን ያስገባን በየ ትምህርት አይነቶች ውስጥ ይገባል ማለት ነው። ስለዚህ ያንንም በተመለከተ ደግሞ ይሄ ነገረ ትምህርቱ ላይ ከሱ ጋር አንድ ላይ አጣምረን ያስተላልፈናቸው ፕሮግራሞች ነበሩ ማለት ነው። ጥሩ። እንደው አሁን 6 ወር ያህል ተላልፏል ከለባዊያን የሚለው ዝግጅት። ወደ 46 ቀርጻዎች ተላልፈዋል። በተመልካች ዘንድ ያለው መልስ ምን ይመስላል? በተመልካቾች ዘንድ ያለው መልስ እኛ እውነቱን ለመናገር ከተበቀነው በላይ ነው። እና ምን ያህል ኢትዮጵያውያን ይሄን ነገር ሲፈልጉት እንደቆዩ፣ ምን ያህል በእያንዳንዳችን ልቦና ውስጥ ሲወጣ ሲወርድ የነበረ ጉዳይ እንደሆነ በደንብ ተረድተናል። እና በጣም አበረታች ሆኖ አግኝተነዋል። ለኛ እንደውም በጣም የሚከፈለው መስዋዕትነት ሁሉ ተከፍሎ ይሄ ነገር መቀጠል እንዳለበት የተረዳንበት ሂደት ነው ማለት ይቻላል። ኢትዮጵያውያን አገር ውስጥም በአለም አቀፍ ደረጃም ያሉት ኢትዮጵያውያን በኢሜል፣ በቴክስት፣ በስልክ፣ በተለያዩ የመገናኛ መንገዶች በርቱ፣ በጣም ነው ደስ ያለን፣ አይዟችሁ ብሎ ዝም ብሎ የሚያልፋለ። አንድ በጣም አስተውሰው ጂኦግራፊ ላይ ብዙ ጥናት ያካሄዱ ትልቅ ሰው ናቸው። ከውጭ ጉዳዩን አክብራችሁ ስላቀረባችሁት ጉዳዩ በጣም ክብር መሰጠት እንዳለበት ተረድተናል የሚል ነገር እና በጣም ብዙ አበረታች የሆኑ ነገሮች ከባለሙያዎች፣ በተለያየ ዘርፍ ውስጥ ያሉ ባለሙያዎች፣ ከመምህራን፣ ከተለያየ ትምህርት ቤቶች ሀገር ውስጥም ከውጭም ያሉ መምህራን፣ ትምህርትን ለየት ባለመልኩ ማየት ጀመርን። ስለ ራሴ ሙያ ያለኝ አመለካከት ትንሽ ተቀየረ። አሁን ተሻሽሏል። የመምህርነት ሙያ እንግዲህ ብዙ ተብሏል ስለ መምህርነት ሙያ። በሆነ ወቅት ኢትዮጵያ ውስጥ መምህር በጣም ይከበር ነበር። እንግዲህ በኑሮ ደረጃም በማህበረሰባዊ ክብርም ቢታይ መምህር ማለት ወላጅ ማለት ነው። መምህር ማለት አስተማሪ ማለት ነው። ከጨለማው ወደ ብርሃን፣ ከሞት ወደ ህይወት የሚመራ መምህር ነው ተማሪውን ማለት ነው። እና የመምህር ስነልቦና በጣም ጥልቅ ነገር ነው፣ ሚስጥር ነው። እና ያ እንግዲህ ከሚያስተምረው ትምህርት እውቀት ባሻገር ማለት ነው መምህር ያንን ነገር ይዞ ነው፣ ያንን መንፈስ ነው ለተማሪው የሚያካፍለው። ብዙ ጊዜ እኮ ተማሪዎች የተማሩትን የሳብጀክቱን ዲቴል ላይሆን ይችላል የሚያስታውሱት፣ ግን ያ የመምህሩ ማንነትና ምንነት ውስጡ ስነልቦናው ማለት ነው እሱ ነው በዛው ልክ። እንዲያውም አንዳንድ ጊዜ ከዛ ባለፈ ተማሪውን የሚያስተምረው ማለት ነው ዘለቄታ ባለው መልኩ። እና ወደዛ ውስጥ እንድንገባ መምህር ማለት ምንድን ነው የሚለውን እንደገና እንድናስብ አግዞናል ፕሮግራሙ ብለው ምስጋና የሰጡን መምህራን አሉ። ተማሪዎች ከተለያየ ትምህርት ቤት ፕሮግራሙ የሚከታተሉ አዲስ አበባ ውስጥ ብቻ አይደለም፣ ከድሬዳዋ ተደውሎልኛል በግሌ ማለት ነው፣ ከባህር ዳር ተደውሎልኛል። በወቅቱ ላሊበላ ነኝ፣ ከዛ ነው የምደውለው ብላ የደወለች ተማሪ ነበረች። ሌሎችም አሉ፣ እንደው ለምሳሌ ያለ መጥቀስ ያህል ነው። እና ወላጆች ለባዊ ውስጥ አሁን ያለፈው ሳምንት እንኳን ለመጥቀስ ያህል ሮብ፣ አሁን የፊታችን ሮብ ቀጠሮ አለኝ ከሴትዮዋ ጋር የአርት ቲቪን ፕሮግራም አይቼ የእናንተ ትምህርት አሰጣጥ አቡነ ጎርጎሪዎስ ትምህርትና
international American school, community school የሚባለው የሁለቱን ጠንካራ ጎኖች ወስዳችሁ ያዋሃዳችሁት አሰራር ስለሆነ ከኔ የግል የህይወት ፍልስፍና ጋር በጣም ተጣመረና የተዛመደ መሆኑን ስላየው እናንተ ጋር ለመስራት ፈልጋለሁ ብላ ቀጠሮ ይዛ አሁን ወደፊት ለመጀመሪያ ጊዜ በአካል ማገኛት አንድ ሴት ባለሙያ አለች በማየት አዎ ትምህርት ቤት ውስጥ እኛው ትምህርት ቤት ውስጥ ደግሞ የትምህርት ፕሮግራሙን በማየት ተነቃቅተው አዳዲስ የፈጠራ ስራዎች አዳዲስ ክበባት የተቋቋሙበትም ሂደት አለ ስለዚህ በአጠቃላይ እንግዲህ እኛ እስከምናቀው ድረስ እርግጠኛ መሆን አልችልምና ሌላ መረጃ ካለ እናስተካክላለን ግን እስከማቀው ድረስ በትምህርትን በተመለከተ እንደኛ አይነት ትምህርት ቤት በሁለተኛ ደረጃ ትምህርት ቤት ሁለተኛ አሁን እንግዲህ የመጀመሪያ ከአምስት ጀምሮ ነው ከሰባተኛ ጀምሮ አለ ወደፊት የሚቀጥለው አመት ከአምስት ይሆናል ስንጀምር ከ9 እስከ 12 ነበር በዚህ አመት ከ7 እስከ 12 ሆኗል በሚቀጥለው የትምህርት አመት ደግሞ ከ5 እስከ 12 ይሆናል እንደዛ ይያለን ለታች ልንሄድ ነው ግን ኤኒዌይ ዋናው ቁም ነገር በዚህ ደረጃ የሚያስተምር ትምህርት ቤት አገር አቀፍ አህጉር አቀፍና ዓለም አቀፍ በሚባል መልኩ የሚያስተምርበትን ትምህርት ዘይቤና ትምህርቶች ለህዝብ ያቀርብነው የመጀመሪያውን ብለን እናምናለን እና ይሄ ትልቅ ምላሽ አግኝቷል ምንድነው ፈረንጆች ሚሉት አንድ አናገር አለ nothing can stop an idea whose time has come ሰዓቱ ወቅቱ በሚደርስበት ጊዜ ያው ይሁን የተባለን ሐሳብ የሚያስቆመው ነገር የለም እንደዛ በሚያስብል መልኩ ነው ያለው ምላሽ እና በጣም ቀጣይ እንግዲህ በጣም ተበራርተን በደንብ እንደገና በተሻለ መልኩ ደግሞ እንድንሰራ አቅም ሰጥቶናል ማለት ይቻላል እንግዲህ አሁን እስካሁን በሳምንት 3 ቀን ነበር ከከለባዊያን ተላልፈ የነበረው አሁን በሳምንት 1 ቀን ሆኗል ከሱ ጋር በተያያዘ ሰዓቱ ያ ለውጥ ያስፈልገው ምክንያቱ ምንድነው በዚህስ በአዲሱ ቅዳሜ በሚተላለፈው ዝግጅት ላይ በምን መልኩ ነው ለዚህው ከከለባዊያን ለመቀጠል የታሰበው አዎ እንግዲህ ቀደም እንዳልኩት የተነሳሰነበት ምክንያት ይሄ የኮሮና ወረርሽኝ ስለነበረ በአሁን ወቅት ተማሪዎች ወደ ትምህርት ገበታቸው ተመልሰዋል በአካል በአቀራገፍ ደረጃ ተማሪዎች እየተማሩ ነው ስለዚህ በሳምንት 3 ቀን ሰኞ ሮብ አርብ ከ4 ሰዓት እስከ 5 ሰዓት የነበረው ፕሮግራም አሁን በሳምንት 1 ቀን ቅዳሜ ጧት ከ4 ሰዓት እስከ 5 ሰዓት እንዲሆን ተደርጓል ይሄ ደግሞ አግባብ ነው ትክክል ነው ካለን የስድስት ወር ተመክሮ ደግሞ አሁን በተለይ እቺ የአንድ ሰዓት ፕሮግራም ደግሞ በጣም በተሻሻለ መልኩ የሚሆንበት መንገድ በደንብ አጥንተናል ባለፉት 6 ወራት ውስጥ ምን ጥሩ ተሰራ ምን ክፍተቶች ነበሩ ምን መሻሻል ይቻላል የሚለውን ነገር በደንብ ገምግመን ይሄንን የሚሰሩት ሰዎች በደንብ ገምግመው ሪፖርት አቀርበዋል በዛ መሰረት አዲስ ሐሳብ ተነድፎ ቀዳሜ የሚተላለፈው ፕሮግራም እንግዲህ አንዱ ይሄ ነገረ ትምህርት የሚለው በቋሚነት ይቀጥላል ምክንያቱም ቅድም እንደተጠቀሰው አለቀ ጨረስ ነው ምንለው ጉዳይ አይደለም አሁን ከዚህ ቃለ መጠይቅ ውስጥ እንኳን ያቀረብናቸው አንዳንድ ሐሳቦች በደንብ ሲታዩ ሲፈተሹ ሊሻሻሉ የሚችሉበት አጋጣሚዎች ክፍት ናቸው እና የኛ ትኩረት ሂደቱ ላይ ነው እንጂ ውጤቱ ላይ አይደለም ለሂደቱ ግን ምንም ያልተቋረጠ ምንም ማያወላውል ቁርጠኝነት አለ እና በዚህ ሂደት ውስጥ ያስተካክልን ያሻሻልን ምን ሄደው ነገር ስለሚኖር ትምህርትን በተመለከተ ነገረ ትምህርት በቋሚነት የሚቀጥል ፕሮግራም ይሆናል ሌላው የመሪነት መድረክ ምን ነው ወይ ደሞ ሊደርሺፕ ፕላትፎርም ምን ነው ፕሮግራም አለ በትምህርት ቤታችን ውስጥ ያ ፕሮግራም ምንድነው ይሄ ቀደም የተጠቀስኩልህን የሰባት አመት ጥናት በመናረግበት ጊዜ ትምህርት ቤቶችን በመንገመገምበት ጊዜ ከ 1900 ጥናቱን እስካካሄድንበት ጊዜ ድረስ የዛሬ 15 አመት ገደማ ማለት ነው ምን ተሰራም ይለውን በመናይበት ጊዜ አንዱ ጠንካራ ጎን ለምሳሌ
ትምህርትን የትምህርት አይነቶችን በደንብ አርጎ ማስተማር የሚችሉ ትምህርት ቤቶች ነበሩ አሁንም አሉ። በአጠቃላይ ሲታይ ማለት ነው። ግን እንደ አንድ ክፍተት ያየነው ጉዳይ ምንድነው? ፈረንጆቹ soft skills የሚሉት ማለት አንድን ጽንሰ ሐሳብ ወስዶ ሰው ፊት ቆሞ ያንን ጽንሰ ሐሳብ በደንብ መግለጽ መቻል፣ አንድን ሐሳብ ወስዶ የተወሰነ ሰዎችን አደራጅቶ ያንን ሐሳብ ፕሮጀክት ነድፎ ወደፊት የማራመድ ክህሎት፣ ከሰዎች ጋር የመግባባት፣ ነገሮችን የማዋሃድ፣ አንዱ ወደዚህ ሲጎትት አንዱ ወደዚህ ሲጎትት አንዱ ወደዚህ ሲጎትት እሱን ሁሉ አዋህዶ ማከለይ የሆነ ነገር አድርጎ ወደፊት ነገሮችን የማራመድ እንዲህ አይነት ነገሮች ላይ በትምህርት ስርዓት ውስጥ ያለፈን ሰዎች ተምረናል ምንል ሰዎች አንዳንድ ክፍተቶች እናሳያለን። ስለዚህ ይሄም መስተካከል አለበት በሚል የመሪነት መድረክ በሚባል መልኩ አካዳሚክስ አለ። ልክ አካዳሚክሱ ጎን ደግሞ የመሪነት መድረክ ፕሮግራም ውስጥ የተመክሮ ትምህርት አለ። ተማሪዎች ስራ ተሰጥቷቸው ክረምት ላይ ትምህርት ቤት ውስጥ ስራ ይሰራሉ። ማመልከቻ አስገብተው ነው፣ በዛ ማመልከቻ መሰረት ተመርጠው ነው፣ ተወዳድረው ነው፣ ይለጠፋል፣ የሚፈልጉትን ነገር ይመርጣሉ፣ ተወዳድረው ይገባሉ። ለምሳሌ እኔ ያለፈው አመት አንድ ረዳት ነበረኝ እንደ ርዕሰ መምህር እና መጨረሻ ፕሮግራሙን ከጨረሰ በኋላ ይሄ ኤግዚት ኢንተርቪው የሚሉት ከፕሮግራሙ ሲወጣ ቃለ መጠይቅ አረኩለት እና ምን ተማርክ የሚለው አንዱ ጥያቄ ነበር። ዘርዘር ያለ ነው እና ምንድነው በዛ ስራ ውስጥ የኔ ረዳት ሆኖ ከወላጆች ጋር ሳወራ፣ ከመንግስት ባለስልጣናት ጋር ሳወራ፣ ከተለያዩ ሰዎች ጋር ሳወራ ስራዬን በመሰራበት ጊዜ ይገኛል፣ ያል ኖት ይወስዳል፣ አንዳንድ አሳይመንቶች ይሰጣሉ፣ ይሰራል። እና ለዚህ ጥያቄ የመለሰልኝ ጥያቄ መልስ ምንድን ነበር? ለካ ርዕሰ መምህሩ ሁሉን ነገር አያውቅም፣ አንዳንዴም ይሳሳታል። ምን አልክ ነው ያልኩት። አንዳንዴም ይሳሳታል የሚለውን ነው ያያስኩት። ይሄ ትልቅ ትምህርት ነው እና ነገ ይሄ ልጅ ኃላፊነት ቦታ ላይ በሚቀመጥበት ጊዜ በጣም ይዞት የሚሄደው ነገር አለ። ተከታታይ ሀቲት ምን እንለዋለን? ምሁራንን በተለያዩ ዘርፎች ያሉ ባለሙያዎችን እየጋበዝን ከተማሪዎች ጋር ውይይት እንዲያደርጉ ምናረግበት። እዛ ውስጥ አሁን አንድ ሐኪም መሆን የሚፈልግ ተማሪ አንድ ሐኪም ትልቅ ደረጃ ላይ ደረሰ በሚያገኝበት ጊዜ ተዘጋጅቶ ተማሪዎች መዘጋጀት አለባቸው። ስለ ሰውየውም ወይ ሴትየዋም ስለ ዘርፉም ማጥናት አለባቸው። ተዘጋጅተው ነው የሚቀርቡት። ውይይት በሚደረግበት ጊዜ ብዙ ነገር ያገኛሉ። ለካ ከተዘጋጀው ከትልቁ ሰውዬም እኩል ቁጭ ብለው ማየት ይችላሉ። በአክብሮት በኢትዮጵያ ጨዋነት ያ ፕሮቶኮሉ እንዳለ ሆኖ ማለት ነው። ወይም ደግሞ ለካ ሐኪም መሆን አልፈልግም በደም ተረድቻለሁ የሚለውንም ግንዛቤ ያገኛሉ። ማህበረሰብ ጉባኤም እንለዋለ። በየሳምንቱ እንደ ማህበረሰብ የትምህርት ቤቱ አባላት በሙሉ የሚሰበሰቡበት ማለት ነው። በሰዓቱን ጀምራለን፣ በሰዓቱን ጨርሳለን። እኔ 5 ደቂቃ 2 ደቂቃ አርፍጄ በመጣ ተማሪዎች ናቸው ዘቦች አያስገቡኝም። መጠበቅ አለብኝ በቃ ፕሮግራም ውስጥ ያልቀ እና ስርዓት አለው። እዛው ውስጥ ተማሪዎች ያቀርባሉ፣ መምህራን ያቀርባሉ፣ የተለያዩ ውይይቶች ይካሄዳሉ። እኔ በግሌ በጣም ከመወደው ፕሮግራም መሃል አንዱ እሱ ነው። ምክንያቱም አርብ አርብ ነበር እናረጋው ከኮሮና በፊት ሳምንቱን መንዘጋበት በዛ መንፈስ ነው ወደ ሰንበት እንትን ብለን ለሰኞ ደግሞ መንዘጋጀው። የተማሪዎች ክበብና ድርጅቶች ምን እንደዋል student clubs and organizations እና ያንዳንዱ ተማሪ ክበብ የመመስረት ወይ አባሌ መሆን ኃላፊነት አለበት። እንግዲህ እነዚህ መዘርዝራቸው ነገሮች በሙሉ credit bearing ምን እንደለው ወይም ደግሞ ለያንዳንዱ ነገር credit ማግኘት አለበት። ከ9 ወደ 10 ለማለፍ ልክ በሂሳብ ክላስ የተወሰነ ውጤት ማምጣት እንዳለበት በእነዚህ ሁሉ የተወሰነ ነገር ማግኘት አለበት ተማሪ እና ክበቦች በጣም ብዙ ነገር ይሰራሉ። አሁን አንዳንድ ክበባት በአፍሪካ ደረጃ በአለም አቀፍ ደረጃ እውቅና ያላቸው ክበባት አሉ። ለምሳሌ አሁን MUN ክለብ ምንለው ተደራጅቶ ብዙ ስራ ሰርቶ ካታር ድረስ 15 ልጆች ሄደው ፕሬዝዳንት ሳህለወርቅ ትምህርት ቤታችንን በጎበኙበት ጊዜ ለሳቸው በጣም ሚደንቅ አይነት ንግግርና ዝግጅት ድራማ አዘጋጅተው ቁም ነገር ያዘለ ድራማ አዘጋጅተው እሳቸውን በጣም አመስግነው በጣም ተደንቀው ሄዱበት። ኦፕን ፔጅስ የሚባል በትንሽ እንደ መጽሐፍ ማንበብ ፕሮግራም ተጀምሮ አሁን ካሪኩለሙም የትምህርት ቤቱ ካሪኩለም ያቀፈው ድርጅት ነው እና ካሪኩለም ውስጥ የገባ ነው እና ከትምህርት ቤቱ አልፎ ጋና ድረስ ውቅና ያገኘ
የል ያንግ ስኮላር አፍሪካን ስኮላርስ የሚባል ፕሮግራም ውስጥ አውሮፓ ውስጥ ለሆነ ሽልማት ለውድድር ላይ የቀረበ አዲስ አበባ ውስጥ በተለያዩ ቦታዎች ቅርንጫፍ የከፈተ እንደነ ዋይክ የሚባል የፈጠራ ስራ ቶጎ ሄደው አሸናፊዎች ሆነው የመጡበት ፕሮግራም እንግዲህ እዚህ ውስጥ ይሄ ድርጅቶች የተማሪዎች ድርጅቶችና ከባቦች ምንላቸው ውስጥ እዚህ ሂደት ውስጥ በጣም ብዙ ነገር ነው ልጆች የሚማሩት በጣም ብዙ ነገር እሱ አለ ብዙን ጊዜ ደግሞ እነዚህ ከባቦች ወደሚቀጥለው የመሪነት መድረክ የሚለው ፕሮግራም ውስጥ እንገባ ማህበረሰባዊ አገልግሎት ወይም ደግሞ ኮሚኒቲ ሰርቪስ ምንለው ወደዛ ይቀየራሉ ምክንያቱም ጥሩ ሲሰሩ ምንላቸው ምንድነው ብራቮ ተጨብጭቦላችኋል ግን ለማህበረሰቡ ያለው ፋይዳ ምንድነው ስለዚህ ወደ ማህበረሰባዊ አገልግሎት መቀየር አለበት የሴቶች ክበብ ለምሳሌ ያህል ሊያ ከበደ የምትባል ትልቅ ኢትዮጵያዊ ሞዴል ከአሜሪካን ሀገር ሆና እየተከታተለችው የማተርናል ሄልት ሴቶች በርግዝና ጊዜ ምን አይነት እንክብካቤ ያስፈልጋቸዋል ሚለውን ጥያቄ ተጠይቆ ስርዓተ ትምህርት ቀርጸው ክበቡ ማለት ነው በየመንግስት ትምህርት ቤቱ እየሄዱ ስልጠና እየሰጡ ሰርቲፊኬት ይሰጣሉ እሱ የመርነት መድረክ ውስጥ የሚባል አንድ ፕሮግራም ነው እዛ ሂደት ውስጥ እንዴት መደራጀት ይቻላል እንዴት ምርምር ማካሄድ ይቻላል እንዴት የተለያዩ ትምህርት ቤቶችን መገናኘት ይቻላል በምን መልኩ ስልጠናውን እንሰጣለን እንግዲህ እዚህ ሂደት ውስጥ ብዙ ክህሎቶች ያዳብራሉ ብዙ እውቀቶች ያዳብራሉ ከዛ ደግሞ ኢቭኒንግ ዊዝ ለባቢያን ወይም ደግሞ የለባቢያን ምሽት የሚባል ተማሪዎቹም ያዘጋጁት የኪነ ጥበብ ዝግጅት አለ እና እንግዲህ ብሔራዊ ቲያትር ትልቅ መድረክ ነው ለብሔራዊ ቲያትር የሚመጡ እንደው ድሉ ከተሰጣቸው ደግሞ ከዛም አልፎ በአህጉር ደረጃ መድረኩን መቆጣጠር ብቻ ሳይሆን ታዳሚውን ሌላ ዓለም ውስጥ ማስገባት የሚችሉ በጣም በጣም የሚገርም አይነት ነው የትምህርት ቤቱ ሰራተኞች በእንግድነት ነው የምንሄደው ሄደን ቁጭ እንላለን እንግዲህ በነጻ ምን የመሰለ ዝግጅት እንትን ብለን የምንሄድበት ፕሮግራም አለ አሁን እንዴት ነው አንድ ድራማ የሚዘጋጀው ሐሳቡ ከየት ነው የሚጀመረው መልእክቱ ምን መሆን አለበት ከ ኪነ ጥበባዊው ስልት አልፎ የማደራጀቱ ሂደት ውስጥ ራሱ ብዙ ከሰዎች ጋር የሚያገናኝ ነገር ስለሆነ ከትምህርት ቤቱ ከተቋሙ ሰራተኞች ጋር የሚያገናኛል እርስ በርስ ያገናኛል ብዙ ክሎት አለ ስለዚህ ከአካዳሚክሱ ጎን ይሄ የመሪነት መድረክ የሚባለው በጣም አቅማለው ኢትዮጵያኖች በአገር ውስጥም ሆነ ውጭም ዓለም ላይ አንዳንዴ ትንሽ ጉድለት መናሳየው እዚህ ላይ ነው አሁን ለምሳሌ አንድ ኒውዮርክ ውስጥ ያለው ዳጅ አለኝ ሲነግረኝ ማዋለ ህፃናት ነው ልጅ የምትማረው ገና የአራት አመት ልጅ ነች የጨዋታ ጊዜ አለ ይጫወቱና ከተጫወቱ በኋላ በቃ የጨዋታ ጊዜ አልቋል ተብሎ እንትን አይልም ስለ ጨዋታው የነበራቸው ኤክስፒሪየንስ ምን እንደሆነ እያንዳንዱ ቆመው ሌሎቹ ቁጭ ብለው መናገርና ማስረዳት አለባቸው ኦኬ እና ትንሽ በዛ ይላል እሱ ግን ዋናው ቁም ነገር ምንድነው እንደዚህ አይነት ክህሎቶች ከታች ጀመረ በእንደዚህ አይነት መዳበር አለበት አዎ ስለዚህ እዚህ ፕሮግራም ላይ ይሄ የመሪነት መድረክ ወይ ሊደርሺፕ ፕላትፎርም እንለው እሱም በተለይ ተማሪዎችን የሚሰሩትን አተኩሮ እናስተላልፈበት ይሆናል ስለዚህ ነገር ትምህርት አለ የመሪነት መድረክ አለ ከዛ ደግሞ ተከታታይ ሀቲት እንለው ፕሮግራም አለ እሱንም ወደዚህ ወደ ቴሌቪዥን ፕሮግራሙን እናመጣዋለን አሁን ተከታታይ ሀቲት ማለት በተለያየ ዘርፍ ውስጥ ያሉ ባለሙያዎችን እንጋብዛለን እነዚህ ባለሙያዎች ወደ ትምህርት ቤት በወር አንዴ ነበር ምናረጋው በትምህርት ስርዓት ውስጥ አዎ እነዚህ ባለሙያዎች ወደ ትምህርት ቤቱ ከመምጣታቸው በፊት ለተማሪዎቹም ይሰጥ የቤት ስራ አለ ሰዎቹ በሚያቀርቡት ጉዳይ ላይ አንድ ሁለተኛ ደግሞ ስለ ሰውየው ወይ ስለ ሴትየዋ ደግሞ የሰሩት ስራ ምንድነው እንዴት ጀመሩ የሚለውን ማጥናት አለባቸው እሱን አጥንተው ተዘጋጅተው ይመጣሉ ተዘጋጅተው መጥተው አንድ አዳራሽ ውስጥ በዛ ርዕስ ዙሪያ ባለሙያው ያቀርባል እዛ ዝግጅት ላይ ብዙውን ጊዜ የምናረገው ምንድነው ያንን ርዕስ በተመለከተ ያንን ባለሙያ በተመለከተ የተወሰነ እንደ መግቢያ የምትሆን አጥር ያለች የተማሪዎች ፕሮግራም ይኖራል ለምሳሌ ፋሽንን በተመለከተ አናጌታና የአፍሪካን ሞዛይክ ባለቤት በመጣችበት ጊዜ መስራቤት ውስጥ ያሉ ሰራተኞችና በተለይ ደግሞ ተማሪዎች በእነሱ መሪነት
የፋሽን ሾው ተዘጋጅቶ ነበር። ምክንያቱም ፋሽን ላይ ሰጥቶና ፍላጎት ያላቸው ልጆች ማለት ነው። ሶ ያንን ፕሮግራም ወደ ቴሌቪዥን እናመጣዋለን እና ይሄ የተከታታይ ሀቲት የሚባለው ውስጥ ደግሞ የሚገኙ ነገሮች አሉ። አንድ ለምሳሌ ሐኪም መሆን የሚፈልግ ተማሪ ዶክተር ሀረጋዊን በመጡበት ጊዜ የሜዲካል ኤክስፐርት ናቸው ወዘተ እዛ ውስጥ ስለ ህክምና ምን እንደሆነ ብዙ ነገር ለቅሟል። የጤና ሚኒስትር የሆኑት ዶክተር ሊያ በመጡበት ጊዜ ደግሞ እሳቸው ያቀረቡት ስለ ጤና ሳይሆን ስኬታማ ለመሆን አንድ ሰው ምን ማድረግ አለበት የሚል ነው። ኦኬ እዛ ውስጥ በጣም ብዙ ነገር ተገኝቷል። ፕሮፌሰር አንድሪያስ ሸቴ በመጡ ጊዜ ጥልቅ የሆነ ውይይት አድርገን ፕሮፌሰር አንድሪያስም እንግዲህ ራሳቸው በጣም ፈታኝ የሆኑ ጥያቄዎች ተጠይቀ ነበር ብለው በጣም አመስግነው የሄዱበት ፕሮግራም ነበር። በመስከረም ብቻ አይደለም እሳቸው እንዳጋጣሚ ሆኖ የል ዩኒቨርሲቲ ከሁለት ቀን በፊት ኢሜል ልኮላቸው እዛ ግንኙነት ስለነበራቸው በቀድሞ ስራቸው ማለት ነው ኢትዮጵያ ውስጥ ለየል ዩኒቨርሲቲ የሚመጡ ተማሪዎች ካሉ እስቲ ጠቁሙን ተብለው ኢሜል ደርሷቸው ነበርና ወደኛ ጋር ከመምጣታቸው በፊት ያችን ኢሜል አንብበው እስቲ ስመለስ በደንብ ወይ መንገድ ላይ በደንብ አነባዋለሁ ብለው ፕሪንት አርገዋት እዚህ ከተዋት ነበር ኪሳቸውስ ማለት ነው። ዝግጅቱን ባረግንበት ጊዜ እሳቸው ሲመጡ ፕሮፌሰር ዳግማዊ ውብሸትንም ይዘውት መጥተው ነበርና ፕሮፌሰር ዳግማዊ ውብሸት እንግዲህ ቶፕ 10 አፍሪካን አሜሪካን ስኮላርስ ተብሎ የተሸለመ ሰው ነው በአፍሪካን አሜሪካን ሊትሬቸር ማለት ነው። ኦኬ እና እዛ ዝግጅት ላይ የሃርለም ሬነሳንስ የሚል ሃርለም የምትባል ከተማ አፍሪካን አሜሪካኖች ሬነሳንስ በፈጠራ በቲያትር በግጥም በጣም አዳዲስ ነገሮች የመጡበትን ጊዜ ወስደው ልጆች አጥንተው የሆነ ድራማ አቀርበው ነበር። እንግዲህ በኪነ ጥበብ ውስጥ ፍላጎት ያላቸው ዝንባሌ ያላቸው ልጆች ማለት ነው። እሱ ተደርጎ ከዛ ከፕሮፌሰር አንድሪያስ ጋር የነበረው ጥያቄና መልስ ላይ በጣም ጠለቅ ያሉ ከበድ ያሉ ጥያቄዎች በኢትዮጵያ ጨዋነት ተጠይቀው ደስ የሚል ውይይት ነበር። አመስግነን ስንወጣ ከኪሳቸው አውጥተው እቺን ነገር አንብበ አንድ ሳምንት ነው ያለ የሚሰራውን ነገር ሁሉ ሰርተህ እንድት ኮንታክት እንድታደርገኝ ብለው ሰጡኝ። ከሄዱ በኋላ ሳነበው የዩኒቨርሲቲ ስኮላርሺፕ እና ይገባቸዋል ብለው እንትን ብለው ከዩኒቨርሲቲ ጋር ግንኙነታችን የጀመረው በዛ ነው። ከዛ በኋላ በርካታ ልጆች 11ኛ ክፍል ያሉ ወደ የል ዩኒቨርሲቲ ቻይና ጋና የተለያዩ አፍሪካ ሀገሮች የየል ዩኒቨርሲቲ ፕሮግራሞችን እየተሳተፉ የሚመለሱበት ነገር አሁን በየአመቱ እነሱም የየል ዩኒቨርሲቲ ይጠይቀናል። ሁለት ልጆች ላኩልን ሶስት ልጆች ላኩልን ይያሉ በመስፈርት መሰረት እየመረጥን ልካለን ማለት ነው። እሱን ደግሞ ወደዚህ እናመጣዋለን ወደ ቴሌቪዥን ይመጣል። እና አሁን አንዱ እንግዲህ በኮሮና የተማርነው ነገር ምንድነው ይሄ ኦንላይን ኤጁኬሽን የሚባለውን በሰፊው እኛም ለምደነው ጀምረነው ዲጂታል አፍሪካ የሚባል የኢትዮጵያኖች ስብስብ ነው አሜሪካን ሀገር ያሉ ናቸው ካንቫስ የሚባል ሶፍትዌር በመጠቀም ትልልቅ ዩኒቨርሲቲዎች የሚጠቀሙበትን ፕላትፎርም እኛም መምህራኑ በሙሉ ሰልጥነው የምናስተምርበት መንገድ አለ። እሱን በመጠቀም ዙም በመጠቀም ዓለም ዙሪያ ያሉ ምሁራንን በተለያየ ዘርፍ ውስጥ የሚሰሩ ሰዎችን እንደ ተከታታይ ሀቲትስ እንግዶች አድርገን እየጋበዝን ያው በዚህ ቴሌቪዥን ፕሮግራም ውስጥ የሚተላለፍ ይሆናል ማለት ነው። የዛሬውን ግን ቃለ መጠይቅ ለማጠቃለል እንደው በመጨረሻ በእርሶ በኩል ምንስ ነገር ካለ? አዎ በድጋሚ ፕሮግራሙ ላይ ስለጋበዝከኝ በጣም አመሰግናለሁ። እንዳልከው የመጀመሪያ አይደለም እና ሁሌም ተጋብዤ በመጣበት ጊዜ የመጀመሪያ ሐሳቢ ምንድነው እንግዲህ አቶ ሚካኤል ጋር ያው ዝግጅት ያስፈልጋል። ዝግጅት ወሳኝ ነው። ዝም ብለህ አታልፍም። ጥያቄዎችን ጥሩ ጥያቄዎች ጠይቃለህ። ስለዚህ ወደ ዝግጅት እንዲሄድና ፕሮግራሙን እንዳስተካክል ምክንያት ይሆነኛል ሁሌም። ስለዚህ አመሰግናለሁ።
በተወሰነ መልኩ ጥያቄዎችን በአግባቡ አስተናግጃለሁ ብዬ ገምታለሁ አምናለሁ የሚለውን ማስቀደም ፈልጋለሁ። ሌላው በጣም እዚህ ጋር እንግዲህ መሰመር ያለበት ምንድነው እነ ወይዘሮ አዜብ በአርት ቴሌቪዥን በኩል በቴክኒክ በኩል ደግሞ ያሉትን ካሜራማኖቹን ሌሎቹንም እጅግ በጣም አርጌ ማመስገን ፈልጋለሁ። እንደ አንድ ቤተሰብ ሆነን በተለያዩ ፕሮግራሞች ላይ በየሳምንቱ ሳይሰለች በጣም በጣም ቤተሰባዊ እንክብካቤ በሚያስብል ደረጃ ስንመጣ 3ም ሆነን መጣን 10ም ሆነን መጣን እንደራሳችን ቤት ሆኖ እንዲሰማን ተደርጎ ስንሰራ ቆይተናል። እና ይሄ እንግዲህ ምንድነው ወደነ ወይዘሮ አዜብ በኩል ሲሄድ አላማው ምንድነው? ስሙንም በነገራችን ላይ ከወይዘሮ አዜብ ጋር ስንነጋገር እውቀት ከለባዊያን የሚባለውን ስንነጋገር በውይይት ውስጥ ነው እውቀት ከለባዊያን ስምን ብንለው ብላ ስሙንም የሰየመችው እሷ ነች። እና በዚያ አጋጣሚ እሷን በጣም አርጌ እና የአርት ቲቪን አስተዳደር ማመስገን ፈልጋለሁ። ምክንያቱም ይሄ ቅድም መጀመሪያ ላይ ያነሳ ነው ሬነሳንስ አፍሪካን ሬነሳንስ ቴሌቪዥን ነው። በአህጉር ደረጃ አዲስ ነገር ማምጣት ይቻላል፣ ንቃተ ህሊናን ማስፋት ይቻላል በሚል ራዕይ የተቋቋመ ሚዲያ ነው። እኛም በበኩላችን ደግሞ ለየት ባለ መልኩ ነገረ ትምህርት ብለን ትምህርት ምንድነው ብለን መሰረታዊ ከሆነ ነገር ጀምረን ስለ ትምህርት ያለውን ትረካ በመቀየር አሻራ ጥለን ማለፍ ምንፈልግ ሰዎች ስብስብ ነው ተቋሙ። ስለዚህ ያ አግባብቶን ፕሮግራሙን እንድናካሄድ በጎ ፈቃዳቸው ሆኖ እኛም እንደ ትምህርት ቤት እንደ ተቋም ያለንን ውስን አቅም ተረድተው ያንን በማይነካ መልኩ ላረጉልን ትብብር ሁሉ እጅግ በጣም ማመስገን ፈልጋለሁ። እና ቀደም እንዳልኩት ምናልባት የመጀመሪያው ትምህርት ቤት በዚህ ደረጃ እውቀትን ለማህበረሰቡ ያቀረበ ትምህርት ቤት እንደሆነ ሁሉ ምናልባት የመጀመሪያው ሚዲያ ኢትዮጵያ ውስጥ ይሄን ነገር ያሰራው እስከምናቀው ድረስ እንግዲህ የመንግስት ትምህርት ቤቶች የሚሰሩት ስራ አለ፣ የመንግስት የሚዲያ ተቋማት የሚሰሩት ስራ እሱ እንዳለ ሆኖ በዚህ ፎርማትና በዚህ መልኩ የመጀመሪያዎቹ ሚዲያ ተቋማትና ትምህርት ቤት ነን ብለን እናምናለን። እና ለዛ ደግሞ ለአርት ቲቪ ያለን አክብሮትና ምስጋና እጅግ የላቀ ነው። ሌላው ማለት መፈልገው ይሄንን ፕሮግራም እየተከታተሉ ቀደም ያነሳናቸው ግለሰቦች፣ መምህራን፣ ወላጆች ወዘተ እነሱንም በጣም ማመስገን ፈልጋለሁ። አንዳንዴ ይገርማል ዝም ብሎ ደውሎ አሁን እንትን ብዬ ነው አይቼ ነው ምናምን በርቱ ፈጣሪ ባርካችሁ ምናምን በቃ ምናምን ብሎ እየቸኮለ ወይ መኪና ውስጥ ነው ወይ ትራንስፖርት ላይ ነው እንደዚህ አይነት ሆኖም ያችን ደቂቃ ወስዶ ያችን ሴኮንድ ወስዶ ግን የሚያመሰግኑ ግለሰቦች ኢትዮጵያኖች አሉ። እነሱንም በጣም ማመስገን ፈልጋለሁ። ሌላው በድጋሚ የትምህርት ቤታችንን መምህራን እጅግ በጣም ማመስገን ፈልጋለሁ። እንዳልኩት ቅድም ተጨማሪ ስራ ነው እንጂ ተጨማሪ ገቢ የሚያስገኝ ነገር አይደል። ግን ጉዳዩን አምነውበት ተሳትፎ በሙሉ ልብነትና በቅንነት የተሳተፉ መምህራን ነው እዚህ ያደረሱን፣ ወደፊትም የሚመሩ እነሱ ናቸው። ሌላው የትምህርት ቤቱ ስኬት ቅድም ተጠቅሷል በድጋሚ የተማሪዎች ስኬታማነት ነው። እና ጧት ለሊት ተነስተን ምንሰራው ብዙ ተግዳራቶችን አልፈን ምንንቀሳቀሰው ተማሪዎችን ያያየን ነው። አንድ ሌባኒዝ ገጣሚ አለ ካሊድ ጅብራን የሚባል እና ህይወት ወደፊት እንጂ ወደ ኋላ አትሄድም የሚለው ነገር አለ። እና ተማሪዎቻችን አዲሱ ትውልድ ነው ወደፊት እየመራን ያለውና የነሱ ስኬት እነሱም ያፈልቁት ሐሳቦች ወዘተ በድጋሚ ለመጥቀስ ያህል እንደነ ዮናስ አይነት እንደነ ዮሐንስ አይነት እንደነ ናትናኤል አይነት ሌሎችም ብዙ አሉ በፕሮግራሙ ላይ ተሳታፊ ሆነው
ለፕሮግራሙም ድምቀት ስለሰጡ ዝም ብለን እኛ ምናወራው ነገር ሳይሆን ደግሞ ታዳሚውም ህዝብም ባለማቀፍ ደረጃ አይቶ ወነተም እነዚህ ልጆች የሆነ ነገር አላቸው ወነተም ኢትዮጵያውያን ወጣቶች እድሉ ከተሰጣቸው የተመቻቸ ነገር ካለ በጣም የበሰሉ ድንቅ ነገሮች ማፍለቅ ይችላሉ የሚለውን ነገር እንዲያዩ ስላስቻሉን ማለት ነው። ተማሪዎቹንም በጣም ማመስገን ፈልጋለሁ። ትምህርት ቤታችን ፍልስፍና ዞሮ ዞሮ ማከል ላይ ያሉት ቁም ነገሩ ተማሪዎች ናቸው። ስለዚህ በእነሱ ምስጋና ብዘጋው ተገቢ ይሆናል ብዬ ገምታለሁ። በጣም አመሰግናለሁ። ፕሮፌሰር ፓኖስ ድረስ ለነበረን ቆይታ ጭከርከና መሰግናለን። ተመልካቾቻችን ከለባዊ ኢንተርናሽናል አካዳሚ መስራችና ላፊ ኮኑት ፕሮፌሰር ፓኖስ ድረስ ጋር የነበረን ቆይታ ይሄን ይመስል ነበር። ስለተከታተላችሁን ጭከርከና መሰግናለን። ሰላም።